እኔ ሜድ አለብኝ እሺ የሆነ ቀጠሮ አለኝ አንዴ ምንሽ ጓደኛሽ ቦይፍሬንድ አላት እንዴ ሀ ጓደኛሽ ቦይፍሬንድ አላት እንዴ ቂጠኝ ሳይዛት ብታይ ምን ትላለህ ባምቡሊ የሚባል በዛር የሚተላለፍ በሽታ አለባት እና እሱን ለማየት ስትሄድ ነው ቂጠኝ እንዳለባት ያወቀችው ባምቡሊ ግን እኮ ልጅቷ ቆንጆዬ ነች እኮ እግሯ እንድሮ ብትግ ምን ትላለህ ይለ ይሄ አባውረጣቱ ማለት ነው ጥፍር መጥመት መልቶባት እቺ ትንሿን ደግሞ ሙጀል የበላባት እንጂ ድሮ ያበደግ ነበራት ሙጀል አስበዋል በዚህ ጊዜ ሙጀል ሙጀል